በተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ተቋም ዩኒስኮ በማይዳሰስ ቅርስነት የተመዘገበው የመስቀል ደበራ በዓል አከባበር በኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ በአደባባይ ከሚከበሩ በዓላት መካከል አንዱ መሆኑ ይታወሳል። የዘንድሮ የመስቀል ደበራ በዓልም እዚህ ሐረር ከተማ የሃይማኖት አባቶች፣ የክልሉ ከፍተኛ የሥራ ኃላፊዎች እንዲሁም በርካታ የእምነቱ ተከታዮች በተገኙበት በተለያዩ ሃይማኖታዊ ስነስርዓቶች በድምቀት ተከብሮ ውሏል። በዓሉ ደስ በሚል ሁኔታ እያከበርኩኝ ነው። እግዚአብሔር ይመስገን ለዚህ አድርሶ ለዚህ አበቃን አምላካችን። አሁን ከሀገር ሰላም ጋር በሀገር ሰላም ነው እንደዚህ የተሰባሰብ ነው። አሁንም እግዚአብሔር ሀገር ሰላም ይስጥልን። ዛሬ የሞሊድ በዓል ነው የተከበረው፣ በሰላማዊ መንገድ ተከብሮ ዛሬ አሁን በዚህ ሰዓት ደግሞ የደመራ በዓል በዚህ በአማረ መልኩ እየተካሄደ ነው። ምንም አይነት ችግር ሳይኖር ህዝቡ በመፈቃቀር በመረዳዳትና በመተባበር ነው ሁለቱንም በዓላት እያከበረ ያለው ማለት ነው። ውጪ ላይ እየፈተሹ ያሉ ሙስሊሙ ወንድሞቻችን ነን። ሰላሙን በዓሉ እንዲረብሽ የሚፈልግ ኃይል ካለ በሚል እየፈተሹ ወደ በዓሉ የሚያስገቡልን ሙስሊም ወንድሞቻችን ነን። እንዲሁ ደግሞ ክርስቲያኑ ይሄንን በዓል እዚሁ ጋር ቦታ ታድሞ እያከበረ ይገኛል። ዘንድሮ በጣም ደስ የሚል ነው። በጣም ተደሰናል። ደስ የሚል ነው በዓሉ ደግሞ ከኛም ከሙስሊም አንድ አርጎናል። እግዚአብሔር አንድ ያርገን። አሁንም መድኃኒ ኢየሱስ አንድ ያርገን። በበዓሉ አንድ ሆነን አሁን አንድ ያርገን። እግዚአብሔር አይለየን። እርስ በርስ በመደጋገፍ የተቸገሩ ወገኖችን በመደገፍና ያለው የሌለውን በማካፈል ሊሆን እንደሚገባ ምእመናኑ ተናግረዋል። እድሩ በተለያየ ቦታ አሁን እየተረዳዳን ነው። በቻልነው መጠን በአቅማችን በፈቀደ መጠን ህዝበ ክርስቲያኑም ደግሞ በዚህ የመስቀል በዓል ምክንያት በማድረግ አቅመ ደካሞችን የአቅመ ደካሞች ልጆች ትምህርት ቤት እንዲማሩ የትምህርት ቁሳቁስን በመግዛት እርዳታና ድጋፍ ማድረግ ይጠበቅብናል ማለት ነው። ያው ይሄ ከክርስቲያናዊ ስቱን ያለም ነው፣ ሰዋዊነትም ነው። መጽሐፉም የሚያዘን ይሄን ነው። ወንድም ወንድሙን እንዲረዳ ነው። የተራበ እንድናበላ፣ የተጠማ እንድናጠጣ፣ የታረዘ እንድናለብስ ነው እና መጽሐፍ ቅዱስም የሚነግረን ከጎናችን ያለው ሰው ታሞ ደክሞ የሚበላው አጥቶ እኛ ደስታችን ሙሉም ሊሆን አይችልም። አንጻራዊም ስላልሆነ ይሄ ነገር ሁላችንም ሰው የሆነ በሙላ ከጎኑ ያለውን ሰው እየደገፈ በአብሮነት በዓሉን ብናከብር እንላለን። የምስራቅ ሐረርጌ ሀገረ ስብከት ስራ አስኪያጅ መልአከ ገነት ቀሲስ ንጋቱ ደሳለኝም ህዝበ ክርስቲያኑ በዓሉን ሲያከብር ሰላምን በማጠናከርና እርስ በርስ በመደጋገፍ ማሳለፍ ይገባል ብለዋል። በዓልም ማክበር የምንችለው ስራም መስራት የምንችለው ሰላም ሲኖር ነው። ሰላም ከሌለ ምንም ነገር መንቀሳቀስም መስራትም ስለማይቻል ይህን ሰላም ከሁላችንም ስለሚጠበቅ ሁላችንም በአንድነት ሆነን ሰላማችንን ማስጠበቅ ይኖርብናል። እንግዲህ ከመደጋገፍ አንጻር በቤተ ክርስቲያናችንም ወይም በኢትዮጵያ ማህበረሰብ የተለመደው እንግዲህ ለሌለው አካፍሎ ማብላት ነው። እንደገና ደግሞ አረጋውያን አባቶቻችንን በመሄድ በመጠየቅ በመጎብኘት የተቸገሩትን በመርዳት ይህን ተግባር ነው ማሳለፍ የሚገባውና የሐረሪ ክልል ርዕሰ መስተዳድር ተወካይና የክልሉ ትምህርት ቢሮ ምክትል ኃላፊ ጌቱ ነገውም ህዝበ ክርስቲያኑ በዓሉን ሲያከብር አብሮነትንና ሰላምን በሚያጠናክር መልኩ መሆን እንደሚገባው ተናግሯል። ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል ደመራ በዓል በሰላም በጤና ደረሳችሁ እያልኩ በክልላችን የምትታወቅበት የሰላም የፍቅር የመቻቻልና የመዋደድ ተምሳሌታችንን በማስፋት አመቱ ብዙ የምናተርፍበት ሰላማችን የበዛበት እንዲሆን እመኛለሁ።